የሉቃስ ወንጌል ምዕራፍ 4 ከቁጥር 31 የሉቃስ ወንጌል ምዕራፍ 4 ከቁጥር 31 ስፍራውን በጌታ ስም አነባለሁ። ወደ ገሊላ ከተማም ወደ ቅፍርናሆም ወረደ። በሰንበትም ያስተምራቸው ነበር። ቃሉ በስልጣን ነበርና በትምህርቱ ተገረሙ። በምኩራብም የርኩስ ጋኔን መንፈስ ያደረበት ሰው ነበር። በታላቅም ድምጽ ጮኸ፣ ተው የናዝሬቱ ኢየሱስ ሆይ ከአንተ ጋር ምን አለን? ለታጠፋን መጣህን? ማን እንደሆኑ አውቃለሁ፣ አንተ የእግዚአብሔር ቅዱስ አለ። ኢየሱስም ዝም በል ከእርሱም ውጣ ብሎ ገሰጸው። ጋኔኑም በመካከላቸው ጥሎት ሳይጎዳው ከእርሱ ወጣ። ሁሉንም መደነቅ ያዛቸው፣ እርስ በርሳቸው ይህ ቃል ምንድን ነው? በስልጣንና በኃይል ርኩሳን መናፍስትን ያዛልና ይወጡማል ብለው ተነጋገሩ። ዝናም በዙሪያው ባለች አገር ወደ ስፍራው ሁሉ ስለ እርሱ ወጣ። ምን አልከኝ? ዝናም በዙሪያው ባለች አገር ወደ ስፍራው ሁሉ ስለ እርሱ ወጣ። እሺ ቁጥር 14 በልልኝ። እዛ ሆኖ ቁጥር 14 ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ። ስለ እርሱም በዙሪያው ባለችው አገር ሁሉ ዝና ወጣ። ድጋሚ አንደ ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ። ስለ እርሱም በዙሪያው ባለችው አገር ሁሉ ዝና ወጣ። የኢየሱስ ዝና 37 ምን ለምለው ቁጥር 37 ዝናው በዙሪያው ባለችው አገር ወደ ስፍራው ሁሉ ስለ እርሱ ወጣ። ተባረክልኝ። አሜን። ብዙዎቻችን እድሜያችን ትልቅ ስራችን ትንሽ ሆኖብናል። እድሜ ትልቅ ፍሬ ትንሽ። ያዕቆብን ጠየቁት፣ እድሜ ስንት ነው አሉ። ያዕቆብ የኔ እድሜ ባትጠይቁ ይሻላል፣ ከመቶ በላይ ኖሯል ግን የኔ እድሜ ባትጠይቁ ይሻላል። ንገር የምትሉ ከሆነ የኔ እድሜ ትንሽ ነው፣ እሱም ክፉ ነው አለ። አንተ ከመቶ በላይ ዓመት ኖረ ትንሽ ምን? እሱ እኮ እንዲህ ዓመት አይቆጠርም። ሰባት ዓመት ለአንድ ሴት፣ ስድስት ዓመት ለበጎች መንከራተት የበዛበት ህይወት ብጻፍ ታሪክ ማይሆን አለና ዘመኑን ጭምር ክፉ ነው ብሎ ገለጸ። እንደምታውቁ ለሞት ጫፍ ላይ ቀርቶ ጌታን ያለው እንዲህ ነው፣ አሁን ካልባረከኝ አለቅም አለው። ምን አንተ እኮ አራት ሚስት አግብተሃል፣ ወደ 13 ልጅ ወልደሃል፣ ሶስት መንጋ ሀብት አለ፣ ከብት አለ፣ ፍየል አለ፣ ምን ከዚህ በላይ ምን ትፈልጋለህ? በፊት በረከት የመሰለኝ ሴት መሰለኝ፣ ፍየሎች በጎች መሰለኝ፣ ገንዘብ መሰለኝ። አሁን ሁሉም እሱ አይደለም፣ መዳን እፈልጋለሁ አለ። በወንዝ ዳር ሆኖ እንዲህ ያለው ክርስትና እንደ ኩሬ ውሃ ቁጭ የሚል አይደለም፣ ሚበዛ ነው። አሜን። ሚባዛ ነገር ነው። አሜን። ሚበዛ ነገር ነው። ኢየሱስ ጻድቅ እንደ ፀሐይ ብርሃን ይላል። ጻድቅ እንደ ፀሐይ ብርሃን ጠዋት ተነስታችሁ ብታዩ ገና ሲወጣ ጨረር እንደዚህ ሲታይ ፀሐይ ብዙ አይታይም። እየወጣ ግን ገና ሙሉ ቀን ሲሆን ፀሐይ ሁሉ ቦታ ይደርሳል። ጻድቅ ቁጭ አይልም፣ እያደገ እየሰፋ የሚሄድ ነው። አሜን። ኢየሱስ ጌታ ነው። አሜን። ብዙ ፍሬ ብታፈሩ አባቴ በዛ ይከብራል። ብዙ ፍሬ ብታፈሩ
እስቲ አንዴ ቀኝ እጅ ከፍ አድርገና ከዛሬ በኋላ ይበዛለው በል ከዛሬ በኋላ ይበዛለው ግዴላችሁም ትናገራለ ያፍን ፍሬ ታገኛለ ከዛሬ በኋላ ይበዛለው በል ከዛሬ በኋላ ይበዛለው አሜን ግዚያችሁ ነውና ዘመናችሁ ነውና ሰዓታችሁ ነውና አሜን ከዛሬ ጀምሮ በኢየሱስም ትበዛላችሁ አሜን እስቲ ድገሙና ከዛሬ ጀምሮ ይበዛለው በል ከዛሬ ጀምሮ ይበዛለው ከዛሬ ጀምሮ ትበዛለህ አሜን አሜን የሰው ልጅ አንዴ ይወለዳል አንዴ ይሞታል ለሰው ልጅ አንዴ ይሳካል አንዴ ይበላሻል ሰው ሁለቴ አይሞትም ሰው ሁለቴ አይወለድም ለሰው ሶስቴ አይበላሽም ከተበላሸ አንዴ ይበላሻል ከተሳካ አንዴ ይሳካል ለዚህ ጉባኤ የምስራች አሜን ከዛሬ በኋላ ይሳካል አሜን ለዚህ ጉባኤ የምስራች አሜን ከዚህ በኋላ ሰዎች አይችሉም አይችሉም በመካከሩ እንኳን እግዚአብሔር ቆንቋቱን ያደባልቃል አሜን ሐሳባቱን ያደባልቃል አሜን ላንተ ግን መውጣት ይሆናል ይሆናል ከዛሬ ጀምሮ መንግስት ተባበራል ይተባበራል አይዛቦች ይገዙልሃል ይገዙልኛል በሮች ይከፈታሉ ይከፈታሉ የሥራ በር ይከፈታል ይከፈታል የውጭ በር ይከፈታል የእግዚአብሔር በር ይከፈታል አሜን አማራጭ ይበዛል ይበዛል እስያኔ አማራጭ በዚህ አማራጭ ጂሰስ አሜን ከጌታ ሰምቼ አለው አሜን ኢየሱስ ጌታ ነው አሜን ከዛሬ ጀምሮ ግን ትበዛለህ አሜን ከዛሬ ጀምሮ ግን ትበዛለህ ይበዛለሁ እሺ ከዛሬ ጀምሮ ግን ይበዛለሁ ከዛሬ ጀምሮ ግን ይበዛለሁ yes ከዛሬ ጀምሮ ግን ትበዛለህ አሜን እሺ አሜን አሜን እደግማለሁ የሰራዊት ጌታ እግዚአብሔር የማውጫውን በር ያዘጋጃል ያዘጋጃል የማውጫውን በር ያዘጋጃል አሜን ዝግ በሆነባችሁ ላይ ትሄዳላችሁ ይሄዳለሁ አልፋችሁ ትሄዳላችሁ ይሄዳለሁ ቁጭ በሉልኝ አሜን ይበዛል አሜን አሜን እሰይ ብሎ ሲል እሰይ በዛ በአስቸጋሪ ዘመን ውስጥ ይስያቅ ከተማ ጥሎ ሊጠፋ በተነሳበት ጊዜ ጌታ መጥቶ ለይስያቅ እንዲያለው ልጄ ይስያቅ ሆይ እራብ መጣ ብለ ችግር መጣ ብለ ከተማ ለቀ እንደ አባቲ አትሁን አንተ ዝም ብለ እዚህ ቁጭ በል እኔ አንተን እባርካለሁ አሜን እስቲ አሜን አሜን እስቲ አንዴ እጃችሁ እንዲያርጉ እስቲ ወጣታች እየሰማችሁ ነው አዎ ከናንተ ዘር ማንዘር የመጀመሪያ ሀብታም አንተ ትሆናለህ አሜን ከናንተ ዘር ማንዘር የመጀመሪያ ሰው አንተ ትሆናለህ አሜን በምድራዊ በረከት እግዚአብሔር እስከ ጥግ ይባርካችኋል አሜን ከዛሬ ጀምሮ ቆፍረህ ቆፍረህ ባዶ አትሆንም አልሆንም የቆፈርከው ይመነጫል አሜን የዘረኸው ይበቅልሃል አሜን ተናግረህ ትሰማለህ ይሰማል ቆሮጤ ታሸንፋለህ አሸንፋለሁ ግንባሪ ይሰራል ይሰራል ምላሲ ይሰራል ይሰራል እጅ ይሰራል አሜን እግር ይሰራል ጂሰስ ጫርቅ ይሰራል አሜን ጥላቹ ይሰራል አሜን እግዚአብሔር ካንተ ጋር ይሆናል ይሆናል አሜን ተባረኩልኝ ጄላባዲያ ላባስ አሜን ይስያቅ በዚያም አመት ዘርን ዘራ መቶ ይጥፍ አጨደ እስከዛሬ እዛ ሄዳችሁ ለፋችሁ ባዶ እዛ ሄዳችሁ ባዶ እዛ ሄዳችሁ ባዶ ከተማ ቀይራችሁ ባዶ ዋሽታችሁ ባዶ ለፍታችሁ ባዶ ከዚህ ጉባኤ መካከል እድሜ ልክ ደግሞ እድሜ ልክ ባዶ የሆነ ሰው አለ ከዛሬ ማታ ጀምሮ የካሳ ዘመን ይመጣል አሜን የካሳ ጊዜ ይመጣል ይመጣል የካሳ ዘመን ይመጣል ይመጣል ከዚህ በኋላ እንደ አህያ አትሆን አልሆንም እንደ አንበሳ ትሆናለህ ይሆናል እንደ አህያ አትሆኝ አሜን እንደ አንበሳ ትሆኛለህ አሜን እግዚአብሔር ባለቀ ቦታ ላይ ያቆማቸዋል አሜን እስቲ ከዚህ በኋላ በዚህ ከዚህ በኋላ በኢየሱስ ስም በሉ እስቲ በኢየሱስ ስም እንደ አህያ አኖር እንደ አህያ አኖር እንደ አንበሳ ነው ኖሮ እንደ አንበሳ አኖራለሁ አሜን አትሉማ አሜን ወታነ አሜን ቬላ ኮሳ አሜን አሜን አሜን
ምሰራው አህያ ምለፈው አህያ ምደክሞ አህያ ውርደት ለአህያ ምሞገሰው ደሞ አንበሳ ሆነ አይደለም አሁን እንዴ ይሆናል በዚህ አመት ነገሮች ይገለበጣሉ ይገለበጣሉ ነገሮች ይገለበጣሉ አሜን ትላንትና ለፍታችሁ ባዶ ሆናችሁ አይደለም አሁን ቁጭ ብላችሁ ፈልጋችሁ ያጣችሁ ፈልጎ ይመጣል አሜን እስከ ቤታችሁ ይመጣል ይመጣል እስከ ቢሮአችሁ ይመጣል ይመጣል እስከ ቤትሽ ይመጣል ይመጣል ደክማችሁ ያጣችሁ ይመጣል ለፍታችሁ ያጣችሁ ይመጣል ያጣችሁ ነገር ይመጣል እየፈለገ ይመጣል ይመጣል የተኛው በረከት ይመጣል ያገኛል ያገኛል በእርሻ መባረክ መባረክ በከብት መባረክ መባረክ በጡት ፍሬ መባረክ መባረክ በትዳር መባረክ መባረክ ይሆናል ይሆናል ቁጭ በልልኝ ኢየሱስ አሜን እሰይ እሰይ አሜን ጀላ ፕራዳ ላባዲ አላቦስ አሜን ስለዚህ የመስራች አሜን እጅ ፍሬን የተያዘ ማኪና ይጮሃል እንጂ አይሄድም እጅ ፍሬን የተያዘ ማኪና ጩኸት አለ እንጂ ይሄዳል እንደ አይሄድም የብዙዎቻቸው ህይወት እጅ ፍሬን እንደተያዘ ማኪና እዛው ትጮሃል እንጂ እዛው ትለፋል እንጂ ፈቀቅ ማለት ያቃታችሁ ሰዎች በጌታ ፍቶ እንጂ ሰምቻለሁ አሜን ዛሬ እኔ ሰምቻለሁ አሜን ከዚህ በኋላ እንዲህ ይሆናል በቅርብ ጊዜ ጌታ እግዚአብሔር ስለአንተ ምድርን ያናውጣል አሜን አይዛብን ያናውጣል ያናውጣል መንግስትን ያናውጣል ያናውጣል ከተማውን ያናውጣል ነገሮች ይከጣጣማሉ ነገሮች ይስማማሉ እግዚአብሔር ካንተ ጋር ይሆናል ይሆናል አሜን ቁጭ በሉልኝ አሜን አሜን አንሶ አንዴ ኢየሱስ ኃይልም ኢየሱስ አንድ ኢየሱስ ሁለት ኢየሱስ ሶስት ኢየሱስ አሜን እሰይ አሹ በለሰኝ አሹ እንዴ ይሆና አንድ ዛሬ ሁለት ነገ በዚህ በሶስት ቀን ውስጥ የማያሻማ ራይ ዘበ ያሳያቸዋል አሜን አሁን ሰሞኑ የምታይ ራይ ቅዠት አይደለም አይደለም ዝም ብሎ አይደለም አይደለም ያው በጌታ ፍት በዚህ በሶስት ቀን ውስጥ አሜን ያው በጌታ ፍት ብዙዎቻችሁ ጌታ ራእይ ያሳያችኋል አሜን ያ ራእይ ይፈጸማል ይፈጸማል ዛሬ ማታ ራእይ ታያለ አሜን ነገ ራእይ ታያለ አያለሁ ራእይ ታያላችሁ yes በሶስት ቀን አሜን በሰባት ቀን ውስጥ በሰባት ከናንተ ወደ 88 ሰዎች የምስራች አሜን ሰምተህ ትወጣለህ አሜን አይተህ ትወጣለህ አሜን በገንዘብ አይደለም አይተህ አይተህ ትወጣለህ አሜን ባዶ ወተህ ከተማ ታሳርፋለህ አሜን ብቻ ወተህ አገር ትወርሳለህ አሜን እሰይ እሰይ ቁጭ በሉልኝ ጀላ ፕራዳ ላባሪ አላባስ አሜን ወሳሉ አመና ቱሉማ አሜን አሁን ሌላ ሰው ትምህርት እንዳትናገር አንዳንዱ ይሰማና ይሰማን ታው እሱን አሁን እያንዳንዱ ሰው በራሱ ትምህርት ይናገር አንተ ራስህ ማን ይከለክላል ወደ ራስህ እጅናዙን ከዚህ በኋላ ከዚህ በኋላ በኢየሱስ ስም በኢየሱስ ስም ይሳካልኛል ይሳካልኛል ከዚህ በኋላ ከዚህ በኋላ በኢየሱስ ስም በኢየሱስ ስም አልሰወረ አልሰወረ ከዚህ በኋላ ከዚህ በኋላ በኢየሱስ ስም በኢየሱስ አንድ አይነት አንኖርም ከዚህ በኋላ በኢየሱስ ስም እዛ ቦታ ላይ አልገኝም አያገኙኝም አያገኙኝም እንዲህ ይሆናል እዛ ቦታ ላይ አትገኝም አያገኙም አሜን የቦታ ለውጥ ይሆናል ይሆናል ያድራሻ ለውጥ ይሆናል ይሆናል የቦታ ለውጥ ይሆናል ይሆናል ያድራሻ ለውጥ ይሆናል ይሆናል የቦታ ለውጥ ይሆናል ይሆናል ያድራሻ ለውጥ ይሆናል ይሆናል እስያንሳነ የቦታ ለውጥ የቦታ ለውጥ ያድራሻ ለውጥ ያድራሻ ለውጥ የቦታ ለውጥ የቦታ ለውጥ ኢየሱስ ጌታ ነው አሜን ከዚህ በኋላ ከምናምንቴዎች ጋር አትቀመጥም አልቀመጥም በማይመጥን ቦታ አትቀመጥም እዛም አትቀመጥም አሜን እዛም አትቀመጥም አሜን እዛም አትገኝም አሜን ማሎ ተሻገራለሁ ተሻገራለሁ ፈላ ኮሳ አሜን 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 ቁጭ በል ተባርካችኋል አሹ በለሲያኔ አሹ ስለዚህ እንዲህ ይሆናል አሜን ከዛሬ ማታ ጀምሮ በጌታ በኢየሱስም አሮጌ መዝገብ ይዘጋል ይዘጋል ወደ መዝገብ ቤት ይመለሳል ይመለሳል አንተ የዘጋው መዝገብ እግዚአብሔር ይከፍትልሃል አሜን ድጋመት ይኖራል ይኖራል ገና ታገለግላለህ ገና አባት ሆናለህ ገና ትሾማለህ ያማረ ይሆናል አሜን በምክንያትሽ ወንጌል ይሰበካል ይሰበካል በምክንያትሽ ወንጌል ይሰበካል አሜን ለማንም መላገጫ አትሆኝ አልሆንም ለማንም መላገጫ አትሆኝ ኢየሱስ ለማንም መላገጫ አትሆኝ አሜን እስኪ ከዛሬ ጀምሮ በዚህ ከዛሬ ጀምሮ በኢየሱስ ስም በኢየሱስ ለማንም መላገጫ አልሆንም
ለማንም መላከጫ አልሆነም ለማንም መላከጫ አልሆነም አሜን አትሉማ አሜን ብዙ ቦታ ላይ መነጋገር ትሆናለህ አሜን ይሆናል ይሆናል እዚህ ከዚህ በኋላ በየቦታ በየቦታ በየከተማ በየከተማ በየሻይበት በየሻይበት በየአስፋልት በየአስፋልት መነጋገሪያ መነጋገሪያ ይሆናል እንጂ ይሆናል እንጂ እንደትላንትና ማንንም ሰው ባደረጭ በኔ ላይ አይነካኝ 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 አይነካችሁ አሜን ሸላራፋዲ ጋላባራራቦስ ኢየሱስ ጌታ ነው አሜን ከዛሬ በኋላ ማንንም ባደረ እጅ አይነካም አሜን ባልታጠበ እጅ አይነካም አሜን ባልታጠበ አይነካም አሜን ማንንም ምላስ አያነሳም አያነሳም እግዚአብሔር ያከብራችኋል ያከብረኛል ቁጭ በሉልኝ ፌላኮስ እግዚአብሔር ያከበረ ማን ያዋርዳል ማንንም በዚህ ወር አባቴ አይደለም አጎቴ አይደለም ፓስተር አይደለም ነብዩ አይደለም እሱ ብቻ ጣልቃ ይገባል አሜን እሱ ብቻ ጣልቃ ይገባል እሱ ብቻ ጣልቃ ይገባል አሜን እሰይ እሰይ ወጣኔ ኤል ፓራንዶ ሳካባሃዲ አላባስ አሜን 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 ሃሌሉያ አሜን ኢየሱስ ነካርግና በጎን ያለው ሰው ቦታህን አውቀት ወጣለህ ብራ ቦታህን አውቀት ኖራለህ ድገሙ ቦታህን አውቀት ወጣለህ ቦታህን አውቀት ወጣለህ ባዶ አትወጣም ባዶ አትወጣም እስቲ አሜን አሜን አንዳን ሰዎች 20 አመት ሰርቶ የደረሰው ቦታ አንተ በሶስት ወር ትደርሳለህ ኢየስ አሜን በሶስት ወር ጂሰስ በሁለት ወር አሜን በአንድ ወር አሜን ትደርሳለህ አሜን ትደርሳለህ አሜን ትደርሳለህ አሜን ትደርሻለሽ አሜን ወጣነ ጄላ ፕራዳ ባሻካታ ትደርሳለህ እሰይ እሺ አሹ በዘነ አሹ 20 አመት ሰርቶ ሶሚደርሰን ቦታ እሺ አሜን አሜን ለመሆኑ እሄሶ ሶ ብቻ ነው እስከምትባል ኢየሱስ ለመሆኑ እሄሶ ሶ ብቻ ነው እስከምትባል ኢየሱስ እንዲህ ይሆናል አሜን ያው በጌታ ፊት በቅርብ ጊዜ ወዳጆች ይገረማሉ አሜን በሰዎች ይገረማሉ ይገረማሉ ከተማው ይገረማል ይገረማሉ ሰዎች ይገረማሉ ይገረማሉ እንዴት ተሳካለ ትባላለህ አሜን እንዴት ተሳካለ አሜን እንዴት ተፈጸመ ወዳጅ ገባ ይባላል እስኪ ቀኝ ከፈርግና ይሄ የዳዊት ምርኮ ነው ይሄ የዳዊት ምርኮ ነው ዲገምና ይሄ የዳዊት ምርኮ ነው ይሄ የዳዊት ምርኮ ነው ኡታኔ ቪካቲያና ኮሳ ካባሻ ካቲያና ማንታ ለሮፋሼለ ፕራዳላባዲያ ላባሳካቴ ኤል ፓራዶሲ ካባሃዲ ጋላባንታ ካባሃ አሜን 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 ኢየሱስ አሜን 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 አትሉማ አሜን የምስራች አሜን የምስራች አሜን አሜን ፓስተር በኪና ጄላስ ተኮባሃ አሜን አዲና Hallelujah. Amen. Amen atuluma. Amen. Leso yemachal egziaber? Ichala. Adiena. Jesus. Amen. Amen. Ananya, Jesus genno itayal. Amen. ኢየሱስን ይዚህ አንተም ገነት ይታያል አሜን እየሰማችሁ ነው አዎ ሞርተኛ ቀናቀና ባለበት ዓለም ኢየሱስ ደጋሚ ቀናቀና ባለበት ዓለም ኢየሱስ አንተም ከጌታ ጋር ሆነ በዚህ ዓመት አሜን ቀናቀና ትላለህ አሜን ቀናቀና ትላለህ አሜን እኔ አባቴ እግዚአብሔር ያንተ አምላክ እንደሆንኩ አሜን ከተማ ላይ ያለው አይዛቦች ያውቁ ዘንድ ያውቁ ዘንድ አጎትም ያውቁ ዘንድ ያውቁ ዘንድ ቤተሰቦችም ያውቁ ዘንድ ያውቁ ዘንድ ዛሬ ማታ ጀምሮ አሜን አንተንና አሜን ያንተን ጉዳይ አሜን በእስራኤል ሁሉ አይን አሜን ከፍ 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 ሃሌሉያ አሜን በጌታ ፍቅር እኛ ምናገረው የናንተ ሲገት ያዩ ሰዎች ከናንተ ብዙዎች በቅርብ ጊዜ ጌታን ይቀበላሉ አሜን ከነማርድክዮስ የተነሳ yes ብዙዎች አይሁድ ለመሆን አይሁድ ለመሆን እስኪፈልጉ ድረስ እስኪመኙ ድረስ ይገደለ ተባለው ይገደለ ተባለው ይጥፋ ተባለው ይጥፋ ተባለው ይጥፋ ተባለው ይጥፋ ተባለው ተመልሶ ተመልሶ አይሁድ ለመሆን አይሁድ ለመሆን እስከሚፈልግ ድረስ እስከሚፈልግ ድረስ ኢየሱስ ጌታ ነው አሜን
እንደዚህ ይሆናል አሜን በመክንያታችን አሜን አንተ ከሳይሰበከ ያንተን ህይወት ያዩ ሰዎች እኔም ጌታን ይቀበላሉ እኔም ታረቃለሁ እኔም አገለግላለሁ አሜን ኢየሱስ ጌታ ነው አሜን እስቲ እንበል በእኔ ምክንያት በእኔ ምክንያት በአንድ በእኔ ምክንያት በአንድ በእኔ ምክንያት በእኛ ዘር ማንዘር በእኛ ዘር ማንዘር በእኛ ቢሮ በእኛ ቢሮ በእኛ ከተማ በእኛ ከተማ በእኛ መንደር በእኛ መንደር ወንጌል ይሰበካል ወንጌል ይሰበካል ወንጌል ይሰበካል ወንጌል ይሰበካል ወንጌል ይሰበካል ወንጌል ይሰበካል ኢየሱስ ጌታ ነው አሜን ከዚህ በኋላ ጌታን ይዞ ማንንሶ አንገት ደፍተ አትኖር አልኖር አረ ዘመን መጥቷል አሜን በዋናው አስፋልት ኢየሱስ አምሮባችሁ አሜን ዘና ብላችሁ አሜን ለመሄድ አሜን አሁን ጊዜ ደርቷል ዘመን መጥቷል አያሳፍራችሁ አሜን አያሳፍራችሁ አሜን እስያኔ አያሳፍረኝ አያሳፍረኝ ጀላፋዲያባስ እንዲህ ይሆናል አሜን ኢየሱስ እንዲህ ይሆናል አሜን አንተ ቁጭ በልልኝ አረ ባክ ምንድነው ተራው እኔ እኮ ብዙ ሲታወራ ብዙ አይገበኝም ሐሳቤ አሳጥር ምን ያልክ ነው የምልሶ ካለ ከዛሬ ጀምሮ በነገር ሁሉ ትጨምራለህ አሜን ከዛሬ ጀምሮ በነገር ሁሉ ትጨምራለህ ትጨምራለህ በኑሮ ትጨምራለህ ትጨምራለህ አገልግሎት ይጨምራል ይጨምራል አከዲ ይጨምራል ይጨምራል ብታገቢ ፍሪያማ yes ብትወልጂ ፍሪያማ Jesus አዋሳ ላይ ፍሪያማ አሜን አዲስ አበባ ላይ ፍሪያማ አሜን ሙጣገብ ፍሪያማ አሜን ኢየሱስ ጌታ ነው አሜን ስለዚህ ንብየ ሊገጥል አሜን አንድ ሰው ስልኩ ስለዘጋ ልብሽ አይውደቅ yes አንድ ከተማ ስላልተመቸ ልብ አይውደቅ አሜን አዋሳ ባትመች አዲስ አበባ አለ አለ አዲስ አበባ ባይመች አሜሪካ አለ አለ አሜሪካ ባይመች ካናዳ አለ አለ እስቀኝ ከፋርግና ሌላ አለ ሌላ አለ ሌላ አለ ሌላ አለ ሌላ አማራጭ ሌላ አማራጭ ሌላ ከተማ ሌላ ከተማ ሌላ ኑሮ ሌላ ኑሮ ሌላ ሀገር ሌላ ሀገር ሌላ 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 አሜን ኢየሱስ ጌታ ነው አሜን የማናችሁ ልብ አይውደቅ አሜን እንዲህ ይሆናል አሜን እቺ ፀሐይ ሳጠፋ yes ይሄ ከሳይልክ ኢየሱስ አርባፈነ አሜን አይማሎፈነ አሜን ግዱአ ጦስገለና አሜን አርባፈነ አርባፈነ አይማሎፈነ አይማሎፈነ ግዱአን ግዱአን ኦሳይ ኦሳይ አልቃ አልቃ ገለና ገለና ለዘሊላቹ አው እየሰጋቹ ያለው ግዴ ሁሉ በሰላም ይጠናቀቃል አሜን በሰላም ይጠናቀቃል ይጠናቀቃል ነገሮቻቹ አይበላሽ አይበላሽ አው እዚቁምልኝ ሼላ ብራዳባሼ አጆኒያ ካባሃ ተባረኩልኝ ኢየሱስ ከዛሬ ማታ ጀምሮ እንዲህ ይሆናል እንግዶች yes አቀመህን ጉልበትን አይበሉ አይበሉ እንግዶች አሜን እኔ ዛሬ ጸልያለሁ ከዛሬ ማታ ጀምሮ ሰምተ ስለምትወጣ አሜን ሰምተ ስለምትወጣ አሜን ወይ ክፉ ሰዎች አናን ሰዎች በቅናት አናን ሰዎች በክፉ መንፈስ አናን ሰዎች በሆነ ጉዳይ ምንነሳ አይጠፋም አንተ ግን እንዲያድርግልኝ ከነገ ጀምሮ እንደ ትላንትና ማንንም ክፉ ቢነሳብህ yes ከሱ ጋር መከራከር መልስ መስጠት አያስፈልግም አያስፈልግም እንደው እንዴት አደርጋላችሁ አሜን ከዛሬ ጀምሮ በሲ ከዛሬ ጀምሮ በኢየሱስም በልሲ በኢየሱስ አየር እየጎሰምኩ አልኖርም አየር እየጎሰምኩ አልኖርም ከዛሬ በኋላ በሲ ከዛሬ በኋላ በኢየሱስም በልሲ በኢየሱስ አየር እየጎሰምኩ አልኖርም አየር እየጎሰምኩ አልኖርም በቦክስ እንዲህ ያለው ሪንግ እናም ይባላል ወንድማችን ነቢይ አድሱ አንብጀባደብ እኔ አልችለው ግን አንዳንዴ ለምሳሌ እንዲህ ዞር ካለ በደለን መቆጥርብኝ yes ጥሩ አይደለ አናቱን ካገኘ እሰይ ግን የሆነ ጉዳይ ከሆነ ኤክስ መጥፎ ነው አሁን ከዛሬ ጀምሮ ማንንም ሰው ከግለሰብ ጋር አያስፈልግም ዘሩትና መንፈሱ ጋጭ አሜን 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 እሰይ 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 ቁጭ በሰኔ እስቲ አሜን አሜን ለሰው የማቻለ እግዚአብሔር ይቻላል ሐዋርያ ጳውሎስ ያለው እንዲህ ነው ከክፉ ሰዎች እንድትጠበቅ ጸልይ ነው ያለው ከክፉ ሰዎች ክፉ ሰው መጥፎ ነው አሁን ከዛሬ ጀምሮ ለብዙዎቻቸው አዳዲስ ቀበቶ ይሰጣቸዋል አሜን ዛሬ ለብዙዎቻቸው አዳዲስ ቀበቶ ይሰጣቸዋል አሜን
አድስ ቀበቶ ይሰጠኝ ነጭ ቀበቶ አሜን አድስ ጫማ አሜን ወደ እግራችሁ ይገባል ይገባል አድስ ጫማ አሜን አድስ ቀበቶ አሜን አድስ ጉዳይ አሜን ይሆናል አሜን ቁጭ ብሎ ልጅ ይሆናል ይሆናል አሜን እሰይ እሰይ እኔ ምለ እሺ ዳዊትን አባቱ ነው የላከው መሰለ ወንድሞቹ ጠይቆ እንድመጣ ወነት ነው አባቱ ነው የላከው ግን ወንድሙ ኤሌ ምን አለው ዳዊትን የልብን ክፋትና ቃልን የልብን ክፋትና ቃልን ዳዊትን ክፋት አለው ለክፋት አይደለም ለመልካም ነው ሄደው ምግብ ይዞ ሊረዳቸው ሊያግዛቸው ወሬ ለመስማት ነው ሄደው ለመልካም ነገር አባቱ ልኮት ግን ሲመጣ እንደዚህ አሉት ጎልያድ 40 ቀንና 40 ሌሊት እስራኤልን ያስፈራራ ነው የሚያስፈራራውን እስራኤል መጣና ጎልያድ መጣና የዳዊት ብላቴና እንደዚህ አለ እጥላዋለሁ ሲል ዝም በል ልታስቀርሰው ኤልያ ምን አለው ዳዊት ወንድም ምን አለው የልብን ክፋትና ቃልን የልብን ክፋት እናውቃለን ግን ዳዊት እኔ ልበለ ክፋት አለ ጌታ አያቅም አባቴ እዚህ የለም ጠይቅ ከፈለክ አለ እንዴ አላለም ዳዊት ከኤልያ ፊት ዞር አለ ስራውን ያውቃል ስራውን ያውቃል ዳዊት ከኤልያ ፊት ዞር አለ ከወረኛ ፊት ዞር አለ አሁን ዳዊትና ኤልያ ቢጣሉ ቢያሸንፍ ምንም የለም ቢሸነፍ ምንም የለም ምን ዋጋ አለው ምንም ዋጋ የለም እግዚአብሔር ክብሩን ሊገልጥ የፈለገው በጎልያድ ላይ ነው ጎልያድን ጥሎ ነው ጎልያድን ጥሎ ነው እግዚአብሔር ክብሩን በልማ ላይ በጎልያድ ጎልያድን ጥሎ ነው በኤልያብ ላይ በጎልያድ ላይ አሜን እግዚአብሔር ክብሩን ሊገልጥ የፈለገው በማ ላይ ነው ጎልያድ ላይ አሁን ግን ወንድሙ ተነሳበት ኤልያብ ተነሳበት የልብ ተንኮል አቃለው እዛ ብከራከረ ለሱ መርስ ብሰጥ ኖሮ ብዙ ደልቀር ነው እውነት ነው ዘወራ ሌላ ከዛሬ በኋላ አሸናፊ ተሸናፊ የለም ውጊያ ዝም ብላችሁ አትዋጉ አሜን እግዚአብሔር ባንተ ያስበው ትልቁ ጎልያድ ባንተ ይወርቃል አሜን የቤታችሁ ጎልያድ ይወድቃል የህይወታችሁ ጎልያድ ይወድቃል የትዳራችሁ ጎልያድ ይወድቃል የጸጋችሁ ጎልያድ ይወድቃል እስኪ የቤታችን ጎልያድ የቤታችን ጎልያድ የቸርቻችን ጎልያድ የቸርቻችን ጎልያድ የከተማው ጎልያድ የከተማው ጎልያድ የኢትዮጵያ ጎልያድ የኢትዮጵያ ጎልያድ በኔ ይወርቃል ይወድቃል በኢየሱስ ባንቺ ይወርቃል አሜን ባንተ ይወርቃል አሜን ቁጭ በሉልኝ አሜን ታቃለ አንተ ይሄ ክፉ ሰው መጥፎ ነው እነት ነው ሞራልን ይነካል ሞራልን ይነካል አቅምን ይነካል ይነካል ሊያዘገየው ከታየለት ክብር ሊያዘገየው እግዚአብሔር ፕሮግራም ያለው ኤልያብን ጥሎ ሳይሆን ጎልያድን ጥሎ ነው ኢየሱስ ጌታ ነው አሜን ክፉ ሰዎች ክፉ ናቸው አንዳንዶ በቅናት አንዳንዶ ክፉ መንፈስ ገብቶ አንዳንዶ ባለማወቅ ግን በየተኛው ሁኔታ አቅምን ይመታል ጉልበትን ይመታል ይመታል ሞራሊ ይመታል እግዚአብሔር ካረዳችሁ ሱኳር ይነሳል ማዳት ይመጣል ግፊት ይመጣል እግዚአብሔር ካረዳችሁ በስተቀር ናይሚያ በሰራ አይደለም እነዚህ ተነስቶ ምን አሉ ቀበሮ ቢመጣ ቀበሮ የሚያፈርሰው ቤት ጦቢያ ሰንበላጥ ጌሳ ቀበሮ የሚያፈርሰው ቤት ቀበሮ ቢመጣ የሚፈርስ ቤት ኢንሻርት ቢመጣ የሚፈርስ ቤት ግን እርሱ እንደዚህ ያለ ከወጣውበት ከፍታ አልወርድም አለ ቆይ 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 ግንቡን ይያዩ ቤቱን ጀግና ይያዩ እነት ነው ግን ምን አለው ቀብሮ ከመጣ ሚፈርስ ቤት ነው እንጅራት ከመጣ ሚፈርስ ቤት ነው ሞራል ይመታሉ yes ነገ ይዘጋይላል ነገ ይበተናል yes ነገ ይቆማል ይቆማል አውቆ ነው የሚሆነው እኔ ግን እንዲህ ነው የሚለው አሜን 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 አደናስቲ በእናት አድየናል ቁጭ በዚህ ጋር እስቲ እሰይ ነቢ አደሱ ይባል አንዴ ቁምልኝ እሺ አንዴ ተራመድልኝ እሺ ተራመድልኝ እሺ በደም ተራመድልኝ እሺ ተራመድ አሁን ትሄድ ሄድ ሄድ ሩጥ እሺ እሺ ሩጥ እሺ ሩጥ እርግጠኛ ሆኜ ልንገራችሁ ገና ስትነሳ ታው ይቆማል ይቆማል ስትሄድ ታው ይቆማል አሃ ታው ይመለሳል ይመለሳል ታው ይመለሳል ይመለሳል በቅርብ ቀን ትበራለህ አሜን በቅርብ ቀን ትበራለህ አሜን በቅርብ ቀን ትበራለህ አሜን እግዚአብሔር ካንተ ጋር ይሆናል ይሆናል yes ማን በራሱ ላይ የሚያውት በፍጹም አልቆምም በልሲ በፍጹም አልቆምም ደግሞ በፍጹም አልቆምም በልሲ በፍጹም አልቆምም እሺ በመቆሜ ከመቆሜ የተናደዱ የተናደዱ ተመራመቴ ተመራመቴ የተናደዱ የተናደዱ ተወረዴ ተመረጀ የተናደዱ የተናደዱ ተመረሬ ከመቆሜ ይነቅላ ይነቃሉ yes ሃሌሉያ አሜን በጌታ ፍቶኝና ምናገረው ለብዙ ሰዎች የመጨረሻ ፉሽካ ሊነፋ ነው አሜን
ከዚህ በኋላ እነዚህ አይችሉም አይችሉኝ ወረኞች አይችሉም አይችሉኝ አይችሉም አይችሉኝ አይችሉም አይችሉኝ እሰን አይችሉኝ በሳል አይችሉኝ አይችሉኝ አመናቱልማ አሜን እያዩ አሜን እያዩ እየታለው እያዩ ሮጣለው ከዛሬ ማታ ጀምሮ በየቀን እየጨመርክ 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 አሜን አሜን እስከ ዛሬ ጀምሮ ከዛሬ ጀምሮ በኢየሱስ ስም ወለሰ በኢየሱስ ስም እየጨመርኩኝ እጨምራለሁ እየጨመርኩኝ እጨምራለሁ እየጨመርኩኝ እጨምራለሁ እየጨመርኩኝ እጨምራለሁ እየጨመርኩኝ እጨምራለሁ ሐሳብን ተረዳችሁ ወይ? አዎ። ከዛሬ ጀምሮ አላስፈላጊ ቀልድ እኔ ቀልድ ልበል አላስፈላጊ ንግግር እነሱን ለማሳመን ከነሱ ጋር መከራከር ማስረጃ ማቅረብ እንዴ ያልከ ምን ትግል አስፈልገ በቃል የወጣ በቀልድ አይመለስም አሜን በቃል የወጣ በቀልድ አይመለስም አሜን እሰን አልመለስም በስ አልመለስም ቁጭ በሉልኝ አሜን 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 እሰን አሜን አሹ በለሲ አሹ አሹ በለሲ አሹ አሜን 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 አቱንማ አሜን የሲያክ ጉርጓት ቆፍ ቆፈረ ከዛ ወሃ ወጣ የገሬራ ሀገር ሰዎች መቶ ተከራከሩት እ ተከራከሩት ከዛ አልፎ ሄደ አልፎ ሄደ ሌላ ቆፈረ ቆፈረ ተከራከሩ ተከራከሩት አልፎ ሄደ አልፎ ሄደ ሌላ ቆፈረ ሌላ ቆፈረ ተከራከሩ መቃ አይችሉም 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 አሜን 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 አትሩማ አሜን ቁጭ ብለን እስኪ አሜን ይሳቅ ይቆፍራል ይቆፍራል እነሱ ይጣላሉ ይጣላሉ ይሳቅ ይቆፍራል ይቆፍራል እነሱ ይጣላሉ ይጣላሉ ለካንዚ መቶ እየደፈኑ ናቸው yes እየደፈኑ እየደፈኑ ሊያስቆሙ ፈልገው ያስቆሙ ፈልገው እኔ ምን ለካ እግዚአብሔር የባረከው ሰው yes ጠላት ጉርጓት በመድፈን አይ በማስቆም አይችልም ጠላት ጉርጓት በመድፈን ማስቆም አይችልም እ ይሳቅ በላይ ይሄዳል ውሃው በታች ይከተላል ስለዚህ እንዲህ ይሆናል አሜን እግዚአብሔር የባረከው ሰው yes ሙአርተኛ ቢሆን አይችልም ደጋሚ ቢሆን አይችልም ከሳሽ ቢሆን አይችልም ማስረጃ ቢያቀርብ አይችልም ምንም ቢያደርግ አይችልም ሰንጥቀት ይሄዳል ይሄዳል አልፈት ይሄዳል ኢየሱስ ሰንጥቀት ይሄዳል ጂሰስ እስያኔ አልፈት ይሄዳል አልፈት ይሄዳል እስያኔ አልፈት ይሄዳል አልፈት ይሄዳል ቁጭ ወልኒ ጀላ ፕራዳ ካታያ አሜን ኢየሱስ እስቲ ጃችን እንዲያርጎ ይሄንን ተራራ መዞር በቃ ይሄንን ተራራ ይሄንን ተራራ መዞር በቃ እንዴ ይሆናል አሜን ከዚህ በኋላ በየአመት በየጊዜው እንደ ጉራገኛ ጭፋራ እስች እስች አትይም እኔ ዛሬ ጸልያለሁ አሜን በኢየሱስን ትወጣለህ ትሄዳለህ ትሄዳለህ yes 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 አሜን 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 አልቆም ይመስያን አልቆም ድገሙሲ አልቆም ተባረኩልኝ እሰይ አሹ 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 ብለሲ አሹ ድገሙሲ አሹ አሜን አሜን እሺ አሜን አሜን ሰይጣንን ትቃወማለህ ግን ሰዎች ከሰዎች ትጠበቃለህ እኔ ገዳም ግባ አለልህ ልብህን ጠብቅ አሜን ልብህን ጠብቅ ልብህን ጠብቅ አሁን እስከ ዛሬ ያልተነሳ ወሬ ከነገ ጀምሮ ገና ቅባቱ ብቅ ጉዳይ ብቅ ሲል ነገ ገና ሰው ይነሳባል ፈርመ ግባ የመንገዱ ባህሪ ነው አንተ ብቻ ልብህን ጠብቅ መገረም የለባችሁም እኔ ዛሬ ጸልያለሁ ጌታ ካንተ ጋር ይሆናል አሜን አንደኛ ትኩረትህን ቦታህን ድርሻህን እንደ ነቢይ ከተቀበላችሁ ዛሬ ስለምጸልይ በማያሻማ ላንጉጅ ከተማ ይሄ ነው ኑሮ ይሄ ነው ጸጋ ይሄ ነው ነጋዴ ነጋዴ ነቢይ ነቢይ ቦታውን አውቃችሁ ከሰማችሁ በኋላ ቦታውን ካወቅ በኋላ እስቲ አሜን አሜን እነምል ይሄኛው መንገድ ወደ ሜክሲኮ በዚህ ነው ወደ ሜክሲኮ በላፍቶ ተደረገ የፈለገ ፈጣን ማከና ተይዞ ወደዚህ ቤት ይገኛ ሜክሲኮ አይገኝም አይገኝም ሌላ ሰፈር ነው በዚህ ጀሞ ነው መንገድ የሳተሶ ሜክሲኮ እዚህ ነው ያለው እንጂ እዚህ አይገኝም yes አሜን አሜን አዳማ እዚህ ያለ እንጂ አዳማ እዚህ የለም የለም የፈለገ ፈጣን ማኪና ተይዞ ጧት ብትወጣ አዳማ እዚህ አታገኝም አዳማ እዚህ ነው ያለው እዚህ ነው ያለው አሁን ብዙዎቻችሁ እየለፋችሁ ነው ግን ያለ ቦታ ነው yes
ጤታቹ ያለ ቦታ ነው ቶክሲ ያለ ኢላማ ሆኗል ከዚህ በኋላ እንዲህ ይሆናል ምታስበው ሐሳቢ ይፈወሳል ሐሳቢ ይፈወሳል አሜን በሽታ ብቻ አይደለም አካውንት ብቻ አይደለም ሐሳቢ ይፈወሳል ምታስበው ልክ ይመጣል ምታወራ ልክ ይመጣል አሜን እግዚአብሔር ካንተ ጋር ይሆናል ይሆናል እስቲ ነገር አይበላሽ ነገር አይበላሽ አሜን እሰይ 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 አሜን ከሰዎች ተጠበቁ ከሰዎች ተጠበቁ እኔ ምን ወይ ከአፉ የወጣ ወርድ ጣብ የማይለው ሳሙኤልና ኢየስ ኤሊና የኤሊዮች ይዛናቸው እነት ነው ፊናስም እና አፍኒንም አሉ ሳሙኤልም አለ አለ አንድ ቤት ውስጥ ሳሙኤል ቃል ተኮር ኤሊ ምግብ ተኮር እነት ነው ለካን ለምኖር ይቻላል እነት ነው ሳሙኤል ትንቢት ይናገራል እነሱ ዝሙት ያደርጋሉ እነት ነው ለካን ለምኖር ይቻላል እንደ ለዚህ ጉባኤ እንዲህ ልበል ከሰዎች ሽሻልልም ኢየስ ግዳም ግባ አላልኩም ኢየስ ግን ራስን ጠብቅ አሜን እንዲህ ይሆናል አሜን የምታየው ጉዳይ ሊያስጠላል ይችላል ምታየው ጉዳይ ሊደብር ይችላል አንተ ግን ልብን ጠብቅ አሜን እንደዚህ ይሆናል አሜን ከዛሬ ማታጅምሮ ጌታ ከሚላሲ ጋር ይሰራል አሜን ከአይኒ ጋር ይሰራል ይሰራል ከእጅ ጋር ይሰራል ይሰራል እግዚአብሔር ካንተ ጋር ይሰራል አንሶነ ኢየሱስ አይልም ድገሙሲ ኢየሱስ አንተ ድገሙሲ ኢየሱስ ለሰው የማይቻል እግዚአብሔር ይቻላል ድንቁ ኢየሱስ ድንቅ ያደርጋል በኖህ መርከብ ውስጥ አንበሳም አለ አንበሳም አለ አንበጣም አለ አንበጣም አለ ሁሉ አለ ሁሉንም ይችላል በኖህ መርከብ ውስጥ እንቁላል የምትል ዶሮም አለች ፋንዲያ የምትለው አህያም አለ ሁሉም አለ መርከቡ ሁሉንም ይችላል ሁሉንም ይችላል የሚበላውንም አንበሳም የሚበላውንም ፍየል ዶሮም አለች yes እንቁላል ብቻ ፈልገ አይደለ ፋንዲያም አለ መርከቡ ነው yes ቸርች እንደዛ ነው ኑሮ እንደዛ ነው ሁሉም ይይዛል yes አንተ ግን በርታ አሜን አንተ ግን ልብን ጠብቅ አሜን አንተ ግን በርታ አሜን እግዚአብሔር ካንተ ጋር ይሆናል ይሆናል እስከ ዛሬ በኋላ ከዛሬ በኋላ ማነው ከዛሬ ማታ ጀምሮ በነገር ሁሉ ፍሪያማ መሆን የሚፈልግ ማነው ያው እጃችሁ አውርዱልኝ አሜን ባሁን ቦታ ላይ ኢየሱስ ወደ ቅፍራንሆ ገባ ወዴት ቅፍራንሆ እዛ ምን አለ ብት መርከብ አለ yes ወታደር አለ መንግስ ባስጣን አለ አሉ ሴንተር ቦታ ወነት ነው ሴንተር ቦታ ላይ ወነት ነው እዛ ላይ ሲሰበክ ወታደር ወንገል ይዞ ይሄዳል ወነት ነው መርከበኛ ወንገል ይዞ ይሄዳል በትክክል የትም ቦታ ገጠር ላይ ከሚሰብከው ስብከት በላይ ቅፍራ ነው ማለት ሲሰብክ ዝናው ምን ሆነ ወጣ ዋና ቦታ ላይ yes ገዢ ቦታ ላይ በትክክል ደቫለ ዘጋ ወርዚ ዙራም ብረቱ ያን ስራ ተጀምራለ ዝም ብለ ሂድልኝ ዝም ብለ yes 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 ሃሌሉያ እስቲ አሜን አሜን የሰራዊት ጌታ እግዚአብሔር በቅርብ ጊዜ እንዲህ ያደርጋል ዋና ቦታን አሳልፎ ይሰጣል አሜን ዋና ቦታ አሳልፎ ይሰጣል አሜን እስከ ከዛሬ ጀምሮ በኢየሱስ ስም እርሱ በኢየሱስ ዋና ቦታ ደብየ እሱ ይታያችኋል አይታያችሁም ይታያ እንደሱ ረጅም ሰው አለ የለም አለ እንደሱ የለም እንዲህ ይሆናል በምድር ከፍታዎች ላይ አቆማለሁ አሜን ያባቴን ያብርሃምን ያባቴን ያዕቆብን እርስት አበላሃለሁ አሜን የአይዛቦችን ጡት ትጠባለህ አሜን እኔ ካንተ ጋር ይሆናለሁ አሜን ስለዚህ እንዲህ ይሆናል እግዚአብሔር ዋና ቦታ ወደ እጅ ያስገባል ያስገባል ለወንጌል ዋና ቦታ ዋና ቦታ ለወንጌል ዋና ቦታ ዋና ቦታ ለወንጌል ዋና ቦታ ዋና ቦታ ዋና ቦታ ዋና ቦታ አሜን ዋና ቦታ አሜን እግዚአብሔር በቅርብ ጊዜ ወደ እጅ ያስገባል አሜን ማነው ከዚህ ጉባኤ መካከል ከዚህ በኋላ በቀረኝ ዘመኔ ወንጌል አገለግላለሁ የሚል ካለ እጅ ያሳየኛል ፍላጎታችሁ ነው ግን አንዳንዶቻችሁ እየፈለጋችሁ ቦታ አላገኛችሁም ገንዘብ አታችኋል ሶና አታችኋል ተገድባችኋል ቁጭ ብላችኋል
ግየሰማውን ብታለ ግየምታየው ራያለ አይደለም እንዴ? አዎ። በጉስታቹ ያለው ራይ ሊያስከትል የምችል ዋና ነገር አሜን። ለአንዳንዶቻችሁ የመንግስ ባልስጣን አሜን። ባለጸጋዎችን አሜን። ሚዲያውን አሜን። ዋና ዋና ቦታ አሜን። እግዚአብሔር ያዘጋጃል አሜን። እግዚአብሔር ያዘጋጃል ያዘጋጃል። እግዚአብሔር ያዘጋጃል ያዘጋጃል። ቁጭ በሉልኝ። ሰይ አሜን። እስያነ ዋና ቦታ በሉስ ዋና ቦታ ድገሙስ ዋና ቦታ አንደ ድገሙስ ዋና ቦታ አሜን አሜን። እስያነ ዋና ቦታ በሉስ ዋና ቦታ ዋና ቦታ። ኢየሱስ የትገባ የትገባ ቅፍርናው የትገባ ቅፍርናው። ከዛ በኋላ ዝናው ምን ሆነ? ወጣ። ዝናው ምን ሆነ? ወጣ። ያ ከተማ ምን አይከተማ ነው? ወታደር ያለበት፣ ነጋዴ ያለበት፣ ባልጸጋ ያለበት፣ ማንም ያልፍበት ቦታ። እዛ ቦታ ቆሞ ሲሰብክ ወታደሩ ይዞ ይሄዳል። ወንጌል ሳይፈልግ መርከበኛው ይዞ ነው የሚሄደው። አሁን ለማሮ ሐሳብ እንዲበጭ ጅቡቲ ልበል፣ አዲስ አበባ ልበል፣ ድሪዳዋ ልበል፣ ሰው ሁሉ ወጣ ምገባበት ቦታ ወዲያ ወንጌል ሰፋ። ስለዚህ ወንጌል ባህል እንዴት ምን ያስፈልጋል እንበል። እኔ እኮ ማውራ ኤ ጉባኤ ብቻ አይደለም። ኤ ጉባኤ ቢቆጠር ቢቆጠር አንድ ደስ የሚቆጠር ነው። እናንተ በኋላ ክስት ይታላችሁ፣ እኔም ከዛ ይሄዳለሁ። በኋላ በእኛ ቲቪ ላይ ኤ የማይሰ በሚሊዮን የሚቆጠር ሰው ለወንጌል ዋና ቦታ አሜን አትሉማ? አሜን። አሁን ከዛሬ በኋላ ጌታ እንዲህ ያደርጋል። በጉስታቹ ላሎ ራይ ለማድረግ እንድመች ዋና ቦታ አሜን። ዋና ዋና ሰዎች አሜን። ባለጸጋዎችን አሜን። እውቀት ያላቸውን ኢየስ አቅም ያላቸውን አሜን። መንግስትን ጭምር አሜን። እኔ ወደ እጅ አስገባለሁ አሜን። ተባረክልኝ ነብይ ጉርምዬ። ናዚ ቁምልኝ። እንዲህ ይሆናል አሜን። በጉስታቹ ለረዥም አመት የቆየ ጽንስ ይወለዳል። ቦታቹ አሁን ያላችሁ ቦታ ቢመችም ባይመችም ኢየስ ኢየሱስ ሲወለድ የት ነው የተወለደው? በከብቶች በረት በረት በበረት በማይመች ላይን አይመችም አይመችም ሽታው አይመችም አይመችም። ግን ጊዜው ደርሷል ጊዜው ደርሷል። መወለድ የግድ ነው። ቦታ ማይመርጥ ጽንስ አሁን ጽንሱ መጥቷል መጥቷል። በረት ቢሆንም ቢሆንም ምንም ቢሆንም ቦታ ቢሸትም ቢሸትም ጊዜ ደርሷል ጊዜ ደርሷል። እንዲህ ብለ አውጅልኝ። እሺ ጊዜያቹ ደርሷልና ጊዜያቹ ደርሷልና ዘመናቹ ደርሷልና ዘመናቹ ደርሷልና ባይመቻቹ እንኳን ባይመቻቹ እንኳን ውስጣቹ ያለው ጻጋ ውስጣቹ ያለው ጻጋ በዚህ ወር ይወለዳል በዚህ ወር ይወለዳል። አረ ዘርጉጆቻቹ ከፍ አድርጉልኝ። ቦታ ያጣቹ ስፍራ ያጣቹ ቀባት ይዛቹ ጻጋ ይዛቹ እየተከፋቹ እስከዚህ ሰዓት የደረሳችሁ ሰዎች እግዚአብሔር ዛሬ እንደዚህ ብሎኛል፣ ሴት ልጅ ምጧ ሲመጣ እግሯን እንደምትከፍት አልወለድ ያለ ነገር ዛሬ አምልጦ ይወጣል። በኢየሱስም ጸጋችሁ ይወለዳል። ሃሌሉያ። ቁጭ በሉ እስቲ እስቲ አሜን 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 አትሉማ? አሜን። ነቢይ አዴት አለ ዛሬ አብሮ የምናገለግለው ይወዳለሁ። ተኛ እዚህ ጋር ተኛ ታች እዛ ጋር ዘኮንዝና ተገለበጥ ተኛ። ጉርምዬ ወይ ድሮ አንተ ወብጮ በሲሰራ ጫት በሲሰራ ሰው አንተ ማን ነካል? አሁን ቅባስ ወሬ ተነሳ አይደል? በጣም እንጂ ለዚህ ጉባኤ ሁሉ የምስራች ቅባት ካለ ቅባት ያው ባዝኑ እንኳን አዋራ ይስብል አዋራ ይስባል ባዝኑ እንኳን ባዶ ደረቅ ስፖንጅና ደረቅ ስፖንጅ መሬት ላይ ብትጥልና ዘይት ያለው ስፖንጅ ብትጥል አፈር የሚስበው ቅባት ያለው ነው። የቅባት ባህሪው አቧራ ባህሪው ነው። አሁን እንዲህ ይሆናል። አሜን። ቅባት ሲመጣ ወረኛው ይነሳል ይነሳል። ግን እንዲህ ይሆናል። እኔ ውጊያ ቦታ ሂጄ አላውቅም። ከተመታው በኋላ ዝምቤ ሳታል አንዳንድ መሰለሰ ሞ ዝምቤ ግማሹ እንዲህ ይላል ጠፋ ስራሱ ስናይፐር ስናይፐር ይላል። ግማሹ ደግሞ ሽጉጥም ይላል ክላሽ ይባላል። ጉርሜ እንደው አንተ ካወቅህ ሳሚ እዚያ አይደለ መጥፎ የተኛው ነው ስናይፐር ማትሬሱ ስናይፐሩ የሚባል ነው ከሱ ይበልጣል ማትሬሱ። እና አሁን እንዲህ ይሆናል። የትንሹ ሽጉጥ ነው
እሱ ጅገለም አዎ ሰይጣን ሰሞን ሸቁት ይዞ ይነሳል መቼም የሰራዊት ጌታ እግዚአብሔር ስናይፈሩን ወደ አንተ እጅ ይከታል አሜን እስቲ አሜን አሜን ከፍታ ላይ ቆመ ሰይጣንን በአንድ ጥይት አሜን ሰይጣንን በአንድ ጥይት እስቲ ከዛሬ ጀምሮ በስዩ ከዛሬ ጀምሮ በኢየሱስ ስም በስዩ በኢየሱስ ባለ ሽጉጡ ባለ ሽጉጡ ባለ ምናምንቱ ባለ ምናምን አይችለኝም አይችለኝም በአንድ ስናይፈር በአንድ ሰይ በአንድ ማትረስ በአንድ ማትረስ ሰይጣንን ሰይጣንን ድራሹን አጠፋለሁ ድራሹን አጠፋለሁ ኢየሱስ ጌታ ነው አሜን የተኛው ወሬኛ ተነስቶ እስከማይችል ድረስ ባንተ እጅ ያለው መሳሪያ ከነሱ መሳሪያ ይበልጣል አሜን በነሱ እጅ ያለው መሳሪያ ይልቅ ባንተ እጅ ያለው መሳሪያ ይበልጣል ይበልጣል ኢየሱስ ጌታ ነው አሜን እንዲህ በልልኝ ጸጋቹን ምፈልክ ሞቶል በልልኝ ጸጋቹን እናንተን የሚፈልክ አሁን ሞቷል በልልኝ ጸጋቹን የሚፈልክ መጽሐፍ ሲናገር እንደዚህ ይላል ልጁን የሚፈልክ ምን ብሏል ይላል ሞቷል ይላል ልጁ ጸጋ ነው አሁን አንዳንዶች ጣላት ሞርተኛ መተተኛ ደካሚ አንተን አይደለም የሚፈልገው ካንተ ጀርባ እግዚአብሔር የሚሰራውን ያንን ጸጋ ነው ያንን ፈልጎ የተነሳው እግዚአብሔር ከሎታል ከቤታችሁ ላይ እግዚአብሔር ከሎታል ከመውጣት መግባታችሁ ላይ እግዚአብሔር ከሎታል እስቲ ከዚህ በኋላ በሉስቲ ጸጋዬን የሚፈልግ እኔን የሚፈልግ ቤቴን የሚፈልግ ልጆቼን የሚፈልግ ዛሬ በሉስቲ ሞቷል በሉስቲ አሁን ስማኝ ነከህን ሰይጣንም ያውቃል ነከህን ሟርተኛውም ያውቃል መተተኛውም ያውቃል ይሄን ስለሚያውቅ ጀርባ ላይ የዞረ ነው እግዚአብሔር አምላክ ዛሬ እንደዚህ ያደርጋል እንጂ ብሎ የሚጠብቀውን በአንድ እጅ እግዚአብሔር ያጠፋል ወይና ተገበ ያለውን ገፋርግና እግዚአብሔር አምላክ በለው በጠላት ላይ በለው ዛሬ በለው ተነስተውበታል ከዚህ በኋላ በለው አንተ ውኪያና ትዋካም እግዚአብሔር ይዋካልሃል አረ ዛሬ እንደዚህ ሆናል እግዚአብሔር ጠላቶቻችሁን በበረዶ ይመታል እግዚአብሔር ጠላቶቻችሁን በእሳት ይመታል ሃሌሉያ አሜን አንዴ ቁጭ በሉልኝ በውስጥ ያለው ጉዳይ እንደሳካ ወደዚህ ሀገር ሲሻገር ሊዲያ የምትባለው ሴት አንድ ሴት ጌታ ልቧን ከፈተ ልቧን ከፈተላት ለካ ሴትዮ አብታምናት አብታምናት አንዴ ተነሳ እንዲህ አለችው ከዛሬ በኋላ እኔ ይያለው በየበርጎ ቤት አትታገለም ቁርስ መሳ አትታገለም አንተ አገልግል እኔ ባንተ ካንተ ቋራ ጎል እኔ ቆማለሁ ቆማለሁ አሜን አሜን ገንዘብ ያላት አንድ ሴት ገንዘብ ያላት አንድ ሴት ግን ጳውሎስን አይታወቃሉ ለቱ አይታወቁ ፈጽሞ አይታወቁም ግን ለአገልግሎቱ የሚሆን መልካም ሰው እግዚአብሔር አዘጋጀለት ዘርጋጀን አሜን ለሐዋርያ ጳውሎስ ሊደር እንዳዘጋጀ አሜን የሰራዊት ጌታ እግዚአብሔር ከዚህ ቃል በኋላ እንዲህ ያደርጋል አሜን ለህይወታችሁ ለመንገዳችሁ የምትሆን መልካም ሴት መልካም ወንድ አሜን መልካም ሰው አሜን አቅም ያለው ስልጣን ያለው ገንዘብ ያለው ላንተ መልኮታዊ የመሰለ ግን የእግዚአብሔር አጀንዳ ያለበት የሆነ ሰው እግዚአብሔር ያዘጋጃል ያዘጋጃል እንዴት መጣ የሚባል ሰው እስከ ቤታችሁ ይመጣል ያዘጋጃል እስከ ቢሮአችሁ ይመጣል ያዘጋጃል ኢየሱስ ጌታ ነው አሜን ሰይጣን መጥፎ ነው እነት ነው ሰይጣን በሃማ ሆኖ ያገሩ ንጉስ ነው ያዘው ያዘው እነት ነው የሰራዊት ጌታ እግዚአብሔር ባይረዳ ነው ባይሆን በ127 አገር በየግርግዳው ላይ የሞት አዋጅ ነው የታወጀው ይሄ አዋጅ የሚሰረዝ አይደለም አንድ ጣልቃ መግባት እጅ አዋጁ መጥፎ ነው መጥፎ አዋጅ ነው ግን ሃማ ምንድነው ያደረገው ቀደም ብሎ ገባና ንጉሱን አሳመነ አሳመነ ንጉሱ ምን አለ ፈቀደ ወዲያ ፈቀደለት እግዚአብሔር ጣልቃ ባይገባ ኖሮ አይቻለም ማርድክዮስና አስተር ዘሎ ባይገቡ ኖሮ እነት ነው ዝም ብሎ ቁጭ ብሎ ኢየሱስ ጌታ ነው ብሎ ቢያወሩ ኖሮ ኦሮቶ ሄዶ በንጉሱ ፊት ባይገኙ ኖሮ እነት ነው አሁን ይጠፋ ይጠፋ አይጠፋም ሙሉ በ127 አገር ከህንድ እስከ ኢትዮጵያ ድረስ ሰይጣን ድራሽን ሊያጠፋ ይፈልጋል አንዳንድ ሰዎችን ድራሽን ሊያጠፋ ይፈልጋል ጸጋችሁን ቤተሰብህ ዘር አልባ ሊያደርግ ይፈልጋል ይፈልጋል ሐሳብን ተረዳችሁ ወይ አሁን እንዲህ ይሆናል ዋና ቁልፍ ከሰይጣን ተወዝቶ ላንተ ይሰጣል አሜን ዋና ቁልፍ ወደ እጅ ይገባል አሜን እስቲ አንዴ ማስተር ኪ ማስተር ኪ ዋና ቁልፍ ዋና ቁልፍ ዛሬ ዛሬ ከሰይጣን እጅ ከሰይጣን እጅ ወጥቶ ወጥቶ በኢየሱስ ስም በኢየሱስ ወደ እኔ እጅ ይገባል ወደ እኔ እጅ ይገባል ለጸልላችሁ አው ታመልጣለህ ታስመልጣለህ አሜን ታመልጫለሽ ታስመልጫለሽ አሜን እሺ አመልጣለሁ አስመልጣለሁ አመልጣለሁ አስመልጣለሁ ተባረኩልኝ አሜን
ያቺ ኤልዛቤል መጣች መጣች አካብን አገባችን አካብን አገባችሁ አካብ የኪዳን ሰው ነው እስራኤላዊ ነው እሷ ግን ሲዶናዊ ናት አሳብ ናት አማልክት ነው መታመልከው ባአልን ነው መታገበው መታመልከው መታ አካብን አገባችሁ አይገናኙም በዘር ግን የሚገርመው ባጭራ ማለኛ ከሶሪያ መጣች እነት ነው አካብን አገባች አገባች ቸርቹ ሊዘጋ ተባለ ይዘጋ ቸርች ተዘጋ ተዘጋ ነብይ ሁሉ ይጥፋ ይጥፋ ተባለ ነብይ ይጥፋ እነና ሙቴ ሁሉ ሞቱ ምገርም ነው እነት ነው የሰራዊት ጌታ እግዚአብሔር ጣልቃ ባይገባ ኖሮ እነት ነው የኤልዛቤል አኬድ ዋናውን ይዛለች በጣም ከባን ዋናውን ይዛል ንጉሱን ይዛለች አካብ ይባል የሷ ነው ከተማ ላይ አሁን ታገለ እዚህ ቦታ ያለው ነብይ አብድ 50 ነብይ ቢጸልይ 50 ነብይ ቢጸልይ አልተቻለም አልተቻለም 50 50 ነብይ በዋሻ ደብቆ እያበላ ይጸልያል ዋናው ተይዟል አከ ዋናው ተይዟል አዋጅ የሚያወጣው ጉልበት ያለው ስልጣን ያለው አቅም ያለው ቸርች የሚያዘጋ ነብይ የሚያሳስር ነብይ የሚያስገድል ኢየሱስ ጌታ ነው አሜን ዛሬ ማታ ይሄ ነው ማወራው ኢየሱስ እግዚአብሔር እንዲህ ያደርጋል አሜን ሰይጣን እስከን አጎሳቆል አይደለም አንከራተት አይደለም አሰቃይ አይደለም ከዛሬ ጀምሮ የካሳ ግዘ ይሆናል አሜን የካሳ ግዘ ይሆናል ዋና ወደ እጅ ይገባል ዋና ወደ እጅ ይገባል እስቀኝ ከፈርግና እኔ ይያለው እኔ ይያለው ድገሙና እኔ ይያለው እኔ ይያለው ድገሙ እኔ ይያለው እኔ ይያለው ጉሩሚዬ አስረዳልኝ በጌታ ለዚህ ጉባኤ ለካሴ ደን ዋናው ኪያዘ አይችልም ከፍታ ላይ ከቆመ ድራሽ ነው የሚያጠፋው እነት ነው እግዚአብሔር ቆም ምሪ ሰጠው ለኤልያስ አትታገላለው ኤልዛቤል ላይ ያለው መንፈስ እንዲመጣ ከተፈለገ አንድ ነገር ማድረግ አለበት ከዚህ ውጣና ወደ ሶሪያ ይዳለው ሶሪያ ሲትገባ ይሄ ከተማ ላይ የሚበጠብጠው መንፈስ ኤልዛቤል ላይ ሳይሆን አባቷ ላይ ነው ያለው አባቷ ላይ ያለው መንፈስ ሲመጣ ኤልዛቤል ትሞታለች አለ ራሱ ነው የገፈተራት ራሱ ነው የገፈተራት ኢየሱስ ጌታ ነው አሜን እንዲህ ብለ ጨርሰልኝ እሺ በዚህ ሳምንት በዚህ ሳምንት በዚህ በሶስት ቀን በዚህ በሶስት ቀን የቤታችሁ ዋናው የቤታችሁ ዋናው ይያዛል ይያዛል ዋናው ይመታል ዋናው ይመታል ዋናው ይመታል ዋናው ይመታል ዋናው ይመታል ዋናው ይመታል እንዲህ ከሆነ ነው ዘርጋችን ሰማችሁ ወይ አዎ በጌታ ፊት ሆኜ ነው የምናገረው ከጌታ የሰማው ጉዳይ ይሄ ነው ራያቱን ያዘን ጅማታቱን ያዘን ሰላማቱን ያዘን እቅዳቱን ያዘን ነገሮች እንዳይከናወኑ የሚያደርግ የቤታቹ ዋናው ሰሞኑ ይያዛል አሜን እኔ ምልህ ለከ ዋናው ካልታዘ ቤቱ አይበዘበዝም ዋናው ካልታዘ ቤቱ አይበዘበዝም ዋናው ሲያዝ ነው አሁን ብዙ ሰዎች አሉ ይጸልያሉ ያለቅሳሉ ቸርች ሄዳሉ የቸርች ደንበኛ ናቸው አቁም ነገራቸው ተበላሽቷል እነሱ ያላወቁት አንድ ጉዳይ አለ ውሃው ወደ መርከብ ይገባል ወደ ውሃው መርከብ ውሃው ሲገባ ወደ መርከቡ ሐዋርያቶች በጆክ ያነሱ ይደፋሉ በባልዲ ያነሱ ይደፋሉ ኢየሱስ ሲነሳ የመታላቸው ውሃውን አይደለም ከውሃው ጀርባ የሚሰራ ንፋስ የሚባል ኃይል አለ ስውር እጅ አለ አሁን ዛሬም ይሆነው እንደዚህ ነው እየሰሩ እየለፉ እየደከሙ ጀርባ ጀርባ የሚከተለው ዋናው ዛሬ ይመጣ ኢየሱስ ጌታ ነው አሜን እዚያኔ እንዲያርጉ ሲጫጩን ከዛሬ ጀምሮ ከዛሬ ጀምሮ ዋናው ይመታል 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 ኢየሱስ ጌታ ነው አሜን አንዴ ቁጭ በሉልኝ አሜን ኢየሱስ መጣ ይሄ ሰውዩ አጋንንት ያለበት ሰው ነው አጋንንት አለበት አጋንንቱን ጮሁና ውጣ ነው ያለው ጮሁና ውጣ ነው መንፈሱ ወጥቶ ሄደ ወጥቶ ሄደ ሰውዩ ቆመና እንዲ ያረገና ያለው እንዲ ነው እኔ ከዛሬ በአንተ ነው ማገለግል አንተ ነው ምከተለኝ እነት ነው አለው ጌታ ግን እንዲ ያለው እንዳትከተለኝ እና ምን ሊሁን ሄድና ወንጌል ስበክ ወንጌል ስበክ ቴዎሎጂ አልተማርኩም እነት ነው የቃሉ ወት የለኝም እነዚህ ካንተ ብዙ ስብከት አይተበገም አንተ እዴ ኢየሱስ ጌታ ነው ሲት ሰው ሁሉ ይሰማል ይሰማል ዋናው ታስሯልና ሰማይ ተከፍቶልሃል ተከፍቶልሃል ሁለት እጅ ከፈርግልን ሼላ ፕራዳ እንዲህ ይሆናል አሜን እንዲህ ይሆናል ይሆናል ከዛሬ ማታ ጀምሮ ኢየሱስ ጌታ ነው ሲት የማይሰማ ሰው አይኖርም ኢየሱስ አይዛቦች ይሰማዋል ይሰሙኛ መንግስት ይሰማል ይሰሙኛ ከተማው ይሰማል ይሰሙኛ እዛም ይሰማል ይሰማኛ እዛም ይሰማል አሜን እዛም ይሰማል አሜን በኢየሱስም ይሆንላችኋል አሜን አሜን እሰይ ኢየሱስ እኮ ያደረገው አባ እንደዚህ ነው ይሄ መንፈስ ከተመታ በኋላ ይሄንን መንፈስ ከኔ ጋር አብራ አትሂድ ያለበት አንድ ምክንያት አለ ያንተ እዚህ ከተማ መኖር ወንጌል ነው አለው አሁን እግዚአብሔር ዛሬ የሚያደርግላቸው ሰዎች አሉ ሲመጡ ምንም የሌላቸው ዛሬ ታሪካቸው ተቀይሮ ሙሉ ሜክሲኮን የሚቀይሩ ሙሉ መከናኛን የሚቀይሩ ሙሉ ኢትዮጵያን የሚቀይሩ ሙሉ ደቡብን የሚቀይሩ አረ አንድ ሰው ዘሎ አሜን ይበል ይሁንለት አንተ እዚህ ከተማ ተቀመጣለህ ያንተ እዚህ ከተማ መቀመጥ ወንጌል ነው አለው
ለምን ሰዎች ሁሉ ይሄንን ሰውዬ ሲያዩ ኢየሱስ ያድናል ይላሉ። አሁን ዘንድሮ እንደዚህ ሆናል። ቸርች የሄርሽ ምን አመጣሽ የተባልሽ አንቺ፣ ወንጌል እየሰማ ምን አመጣ የተባልክ አንተ፣ ከነቢያት ነቢያት ዞራለ የተባልክ አንተ፣ እግዚአብሔር እንደዚህ ብሎኛል በዚህ ሁለት ቀን ውስጥ ለጠላቶች ያሳያቸዋል፣ ለሟርተኛው ያሳየዋል፣ ለደጋሚው ያሳየዋል። አጠገብ ያለውን ገፋ አድርግና ከዚህ በኋላ በለው እግዚአብሔር አምላክ በለው፣ ለጠላቴ በለው፣ ለሟርተኛው በለው፣ ልኬን ያሳየዋል። አረ ጩና ሜን በል ይሁንልህ። አሜን። እሰይ እሰይ። ቁጭ በሉ። እሰይ አሹ በሉ። እሰይ አሹ። ድገም እሰይ አሹ። እንዲህ አድርግ አድርግ እንደዚህ። እስቲ አሜን አሜን። እስቲ አሜን አሜን። እስቲ አኔ ዋን ነው በሉ። እስቲ ዋን ነው። ድገሙ። እስቲ ዋን ነው። እስቲ አንዴ ዋን ነው በሉ። እስቲ ዋን ነው። ሐሳቤን ተረዳችሁኝ? ለፍተ ወር ቆጥረ አመት ቆጥረ ደግመ ተሰቃይተ ሳይሆን የሰራዊት ጌታ እግዚአብሔር ዋና ዋና ሰዎችን yes amen ዋና ዋና ከተማዎችን amen ባለጸጋዎችን amen እስቲ አሜን amen በቅርብ ጊዜ እንዲህ ይሆናል በቅርብ ጊዜ እንዲህ ይሆናል amen ግንባርን የጠሉ ሰዎች amen ከትንሽ ወር በኋላ amen ጀርባን ፈልጎ ያጣሉ amen ግንባርን የጠሉ ሰዎች yes ከትንሽ ቀን በኋላ yes ጀርባን ፈልጎ ያጣሉ ያጣሉ እግዚአብሔር እንዲህ ያደርጋል amen በየቦታ መነጋገሪያ ያደርጋል amen አንድ ሰው ቆሞ ለጌታ እልልታ ጩኸት ክብር የታለ ለጌታ